ይሄው እንደምትዩት ጓደኞቼ በጣም ደስ ብሎኛል። እንግዲህ 0.306634 ይሄው እዚህ ጋር እንደምትዩት በዶች ኮይን የከፈለኝ እንግዲህ በጣም የሚገርም ዌብሳይት ነው። እናንተም ገብታችሁ ገንዘብ በደንብ መስራት ትችላላችሁ። ይሄው አረጋግጬ ነው የምነግራችሁ። ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ ዛሬ ደግሞ አንድ አሪፍ ቪዲዮ ይዤላችሁ ነው የመጣሁት። ምንድነው? አንድ ዌብሳይት አለ በዶች ኮይንም ይከፍል ማለት ነው። በጣም አሪፍ ዌብሳይት ነው። እስከዛሬ ካሳያችሁ ዌብሳይት ትንሽ ሻል ያለ ይመስለኛል። ስለዚህ እሱን አሳያችኋለሁ ማለት ነው። እዚህም ቪዲዮ በደንብ እዩትና ተከታተላችሁ ዌብሳይቱን ለማግኘት በስርዓት ዌብሳይቱ ላይ ገንዘብ ለመስራት አይታችሁ ኤቭሪቲንግ እንትን ብላችሁ ዌብሳይቱን ለማግኘት እቺ ዲስክሪፕሽን ምልክት ተነካታላችሁ ማለት ነው። ከነካችሁት በኋላ እዚች ጋር ያለችዋን ሊንክ ስትጫኑ እንግዲህ ዌብሳይቱን ተነካላችሁ ታገኙታላችሁ ማለት ነው። ከዚህ በኋላ ጓደኞቼ እንደዚህ አይነት ቦታ ላይ ይወስዳችኋል ማለት ነው። ምንድነው ይሄ? እንግዲህ ትንሽ የሪካፕቻ ነው። እዚች ጋር ካፕቻን ተሞላላችሁ። እዚች ጋር የምትገኙዋን ወደ ዌብሳይቱም ይመጣው ሆሞኑ ለማረጋጋት ማለት ነው፣ ትክክለኛ መሆኑን። ስለዚህ እዚች ጋር ያለችዋን ራይት እናረጋለን ማለት ነው። እሷን ነካለን። አነካና አይ አም ሂዩማን ምትለዋን፣ ከዛ በኋላ ቦት ምረጥ ነው የሚለኛው። ቦት ማለት እንግዲህ ጀልባ ነው። ጀልባ ያለበትን ስዕል እየመረጥኩኝ እነካለታለሁ ማለት ነው። ከዛ በኋላ ቬሪፋይ ማድረግ ነው። ሮቦት ቢሆን እንደዚህ እየመረጠ አይነካም። የትኛው ጀልባ ይሆን? ጸጥ ብሎ ነው ሊነካ የሚችለው። ነካ ቢለው ሶ ጀልባ ያለበትን እነካለሁ ማለት ነው። ጓደኞቼ እንደዛ እናደርግና እዚች ጋር ትንሽ ቆይልና ሪዳይሬክት ያደርገናል። እንደዚህ ካለን በትክክል አስገብተናል ማለት ነው። ስለዚህ ከዚህ በኋላ ምንድን ነው የምናደርገው? ዌልካም ቱ ዶጅ ፑል ይላል። እዚች ጋር አሁን ዌብሳይቱ ላይ መጥተናል ማለት ነው ጓደኞቼ። ይሄን ሊንክ ከነካችሁት በኋላ እንደዚህ አይነት ዌብሳይት ላይ ነው የሚመጡት። ሃይ ሪዋርድ ይላል፣ ኢንስታንት ፔይአውት ይላል። ትክክለኛ ነው ይሄ። ሃይ ሪዋርድ የሚለው በጣም ትክክለኛ ነው። በጣም ከፍተኛ ነው የሚከፍለው ከሁሉም ዶጅ ኮይን ከሚከፍሉ በጣም አሪፍ ነው። እና ደግሞ በአንድ ቀን ውስጥ ራሱ በጣም ትልቅ ቫሉ ልታገኙ ትችላላችሁ። ሆን ብላችሁ ተሰራችሁ ማለት ነው ደግሞ ታገኛላችሁ በእርግጠኝነት፣ እኔ ስላገኘው ማለት ነው። እንዲሁም እኔ ስንት ወደ ስንት ነው ወደ ሁለት ሰዓት ወደ አንድ ሰዓት አካባቢ ነው የሰሩት፣ ወዲያው አየሁት፣ ወዲያው ሰራሁኝ። ከዛ በኋላ በማግስቱ ሳየው በጣም ከፍተኛ ቫሉን የከፈለኝ ማለት ነው። እናንተ ማታገኙበት ምክንያት የለም፣ አሳያችኋለሁ። ይህን አሁን ውስጥ ገብተን ስለምናይ ማለት ነው እንዴት አካውንት እንደምከፍቱ ላሳያችሁ መጀመሪያ። ሶ አሁን አካውንት ለመክፈት ምንድን የምናደርገው ሬጅስተር የምትለዋን ነው ምንነካው። ከዛ በኋላ ሬጅስተር የምትለዋን ነካለ። እዚህ ጋር እንደምታዩት ጓደኞቼ ሬጅስተር የምትለዋን ነክቻለሁኝ። ከዛ በኋላ ትንሽ ሎድ ያደርግና እንደዚህ አይነት ቦታ ላይ ያመጣኛል እንግዲህ እንደምታዩት ማለት ነው። አሁን እኔ እዚህ ጋር አንድ አካውንት ነው የሚቻለው በአንድ አይፒ አድሬስ ነው የሚለኝ። እኔ ኦልሬዲ የከፈትኩ ሰው ስለሆንኩኝ ማለት ነው፣ ስለከፈትኩኝ እናንተ ኢሜይላችሁን ታስገባላችሁ። ድጋሚ ከፈትኩኝ ባን ያደርገኛል ወይም ደግሞ ዊዝድሮ ማድረግ አልችልም ያገኘሁትን ገንዘብ። ስለዚህ እንዳትበሉ፣ አንድ አካውንት ብቻ ከፍታችሁ መስራት ነው ያለባችሁ ማለት ነው ጓደኞቼ። ስለዚህ እዚች ጋር ኢሜላችሁ ታስገባላችሁ፣ ዩዘር ኔም ታስገባላችሁ፣ ስም ማለት ነው፣ ፓስወርድ ትመርጣላችሁ። ከዛ በኋላ ቺን አይ አግሪ ምትል ትነካላችሁ። ከዛ በኋላ ሪካፕቸዋን እዚች ጋር ያለችዋን ትሞላታላችሁ ማለት ነው። እንደምታዩት አይም ናት ራቦት ምትለዋን ትሞላላችሁ። እንደዚህ ራይት ያደርግላችኋል፣ ሜቢ ሊያስመርጣችሁ ይችላል። ከዛ በኋላ ሬጅስተር ምትለዋን ነው የምትነኩት ማለት ነው ጓደኞቼ። ሬጅስተር ምትለዋን ከነካችኋት በኋላ ወደ ኢሜይላችሁ ኢንቦክስ ይላክላችኋል፣ ኮድ ማለት ነው ቬሪፋይ እንድታደርጉ። ልክ የኔ የተላከልኝን ላሳያችሁ እንዴት እንደሆነ። ይኸው እዚህ ጋር እንደምታዩት እኔ የተላከልኝ የዶች ፑል እንግዲህ አካውንት ቬሪፊኬሽን ማለት ነው። ቬሪፋይ ለማድረግ አካውንታችንን ኢሜይል ይላክልናል እንደዚህ። ስለዚህ እኔም ተልኮልኝ ኢሜይል ውስጥ ማለት ነው እንደምታዩት። እናንተ ወዲያው ነው የሚላክላችሁ፣ እንደዚህ አይነት ነው። እቺን አረንጓዴዋን ስነኩ ከዛ ቬሪፋይ ይሆናል፣ ወዲያውኑ ገንዘብ መስራት ትችላላችሁ። አሁን ከዛ በኋላ እቺን ከነክታችሁ የምታዩትን ኢንተርፌስ ነው ማሳያችሁ። ምክንያቱም እኔ ከከፈትኩኝ በድጋሚ ክሬት ማድረግ ከሆነ ባን እደረጋለሁ በዌብሳይቱ፣ እንደ ሮቦት ነው የምቆጠረው ማለት ነው። ምንም በቃ ገንዘብም አይከፍልኝም። ስለዚህ እናንተም እንዳትበሉ በጣም እንደ ማስጠንቀቂያ የምነግራችሁ በአንድ አይፒ አድሬስ አንዴ ከከፈታችሁ በአንድ ስልክ፣ ከዛ በኋላ በድጋሚ በአንድ ስልክ ከከፈታችሁ ትበላላችሁ። ስለዚህ ኦንሊ አንድ አካውንት ብቻ ነው የሚያስፈልጋችሁ ማለት ነው። ስለዚህ አንድ አካውንት ብቻ ትከፍታላችሁ፣ ጨረስን ፔሪድ ማለት ነው። ሶ ተመልሰን ወደ ዌብሳይቱ እኔ የኔ ዌብሳይት ላይ ሎጊን አድርገን እንግዲህ አብረን እንትንላለን ማለት ነው። የኔ አካውንት ውስጥ እስኪ አብረን ሄደን እንየው። እንግዲህ አሁን የራሴ እንትን ውስጥ ገብቻለሁኝ፣ ዌብሳይቱ ላይ የከፈትኩትን አካውንት ውስጥ ነው ማሳያችሁ ማለት ነው ጓደኞቼ። እንደምታዩት እዚህ ጋር ባላንስ 7050 ኮይን ይላል። አካውንቱን ከከፈትኩኝ ገና ሁለት ቀኔ ነው።
ሁለት ቀን ነው የዛሬው ለቀን የከፈትኩት ማለት ከትራንት ወዲያ ማለት ነው እና ዛሬ ገና ነው አካውንቴ እንደዚህ መሆኑን ያወቅኩት ወዲያውኑ ሳርቼ ወዲያው ነው ከፍሎኝ ከዛ በኋላ እስኪ ዛሬ ደሞ ሊዮምናም ቢቼክ ሳረግ ነው አሁን ገና ነው ያየሁት እንደዚህ መሆኑ ማለት ነው ከዚህ በፊት ሳርቼ ነበር ወደ 2 ሰዓት አካባቢ ነው አይ ቲንክ የሰራሁት እና ምን እንደምሰሩ ምናምን በጣም ቀላል ነገር ነው አሳያችኋለሁ እያንዳንዱ ነገር አሳያችኋለሁ እስካሁን ድረስ ሰብስክራይብ ያላደረጋችሁ ሰዎች ካላችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ ሁሉ እንደዚህ አይነት አሪፍ ምርጥ ቪዲዮዎች በመለቅ ጊዜ አፕሎድ በማድረግ ጊዜ ወዲያውኑ የማሰወቂያ መልእክት ይደርሳችኋል እና ገንዘብ ወዲያውኑ ተሰራላችሁ ማለት ነው እንግዲህ እንዲሁም ላይክ በማድረግ ቤተሰቦቼ እንግዲህ ይሄን ቪዲዮ መጀመሪያ አለብን ስለዚህ ላይክ አሪፍ ቪዲዮ ነው ቢያስባሉኝ ስለዚህ ላይክ ፈልጋለሁ እናንተም ላይክ በማድረግ ቀላል ስለሆነ አንድ መንካት አንድ በተን መንካት ስለሆነ ምንም የሚፈጅባችሁ ጊዜ አይኖርም አንድ ሰከንድ ራሱ አፈጅም ነካ አርጎ በቃ እዚሁ ማየት ነው መቀጠለው ማለት ነው ስለዚህ ላይክ ያረጋችሁት እንዳለ አመሰግናለሁ ማለት ነው ጓደኞቼ አሁን እንግዲህ ስንቀጥል ምንድነው እዚች ጋር መተያያትን በቀስቱ መተያያትን 3 አንድ ዶት እዚች ጋር ያለችው ማለት ነው 3 አንድ ዶት እንደካለውኝ ከዛ በኋላ እዚ ጋር ነው ጨዋታው እንዳለ የሚቀጥለው ማለት ነው አካውንታችሁን ከከፈታችሁ በኋላ እንደዚህ አይነት ኢንተርፌስ ነው የሚኖራችሁ እዚ ጋር ቫልዩ አይኖርም ቫልዩ ባላንስ ላይ 0 ነው የሚታያችሁ አሁን ምንድነው አካውንት ሚለውን ዩት አካውንት ሚለው ላይ withdrawal history referrals ነው የሚለው እነዚህ ከሰራችሁ በኋላ ገንዘባችሁን ለማውጣት ምንድነው ታደርጉት withdraw ምትለዋ እንዴ አሁን ዳሽቦርድ ይሄ ያለንበት ነው አሁን ያሳያችሁ withdraw ምትለዋ እንዴ withdraw ምትለዋ ሰናያት withdraw ምትለዋ እንነካለን withdraw ምትለዋን ገንዘብ ለማውጣት ነው ማለት ነው ስለዚህ ገንዘባችሁን ለማውጣት ወደ faucet pay እና ወደ faucet pay እና ወደ express crypto ነው የሚልክልን ማለት ነው ስለዚህ faucet pay email ያስፈልጋናል ማለት ነው አሁን የfaucet pay wallet address ሳይሆን የfaucet pay የከፈታችሁበት email በቂ ነው ለዚህ አፕሊኬሽን ገንዘብ የሰራችሁትን ለመላክ ወደ faucet pay ማለት ነው ስለዚህ emailአችሁን ጸጥብላችሁ ማስገባት ነው ማለት ነው ስነግሯችሁ ወደ emailአችሁ በዛ የተከፈተ faucet pay account ላይ ገንዘቡ ይላካል ማለት ነው በጣም ቀላል ነው ከfaucet pay ደግሞ በቀላሉ በባንክ ሊሆን ይችላል ኦር በሞባይል prepaid በሞባይል ካርድ ማውጣት ትችላላችሁ በሁለቱ በፈለጋችሁ ዶችኮይናችሁ ማውጣት ትችላላችሁ እንዴት እንደሆነ እስኪ አብረን እንይ በጣም አሁን እኔ አሁን ወደ faucet pay ልካለኝ withdrawal proof አሳያችኋለሁ በዛው ማለት ነው ስለዚህ አብረን በመከታተል እስከመጨረሻው ድረስ ቪዲዮውን ይዩት ይከፍላል አይከፍልም ይለውን አብረን ነው የምናየው እኔም እንግዲህ ያያየው ስለሆነ አብረን ነው የምናየው እንደሚከፍል በጣም እርግጠኛ ነኝ እስኪ አብረን ደግሞ ከኔ proof ጋር አብረን የምናየው ነው የሚሆነው ማለት ነው እናንተንም እንዴት ነው የምትሰሩት ምናምን ይለውን በዛው ላሳያችሁ ስለዚህ አሁን withdraw እንዴት ነው የምናደርገው የሚለው ነው የሚያሳያችሁ ማለት ነው ጓደኞቼ ሶቺን 31 ዶት ነካናው earn የምትለዋን ነው earn ማለት ገንዘብ ማግኘት ማለት ነው ስለዚህ earn የምትለዋን ነካና የመጀመሪያው faucet ነው faucet ማለት የመጀመሪያው ገንዘብ ማግኛ ነው ማለት ነው faucet የምትለዋን ነካለሁ እንደምታዩት faucet የምትለው እንትን ይላል በcoin ነው የሚከፍላችሁ እዚ ላይ ልብ ማለት ያለባችሁ ጓደኞቼ በcoin ነው የሚከፍላችሁ coin ነው የሚከፍላችሁ ስላችሁ የራሱ መገበያያ ያለው ያንን መገበያያ ደግሞ ወደ dogecoin ቀይሮ ወደ dogecoin በdogecoin ይከፍላችኋል ማለት ነው መጨረሻ ላይ ስለዚህ faucet የሚባለው በየ5 ደቂቃው 30 coin ይሰጣችኋል ማለት ነው አሁን ለምሳሌ እዚች ጋራ እንዴት ነው የምንሰራው ሚሊዮን ለማወቅ እዚች ጋራ please click the anti bot in the following order ይላል አንቲ ሚሮ መጀመሪያ ልካ ይለኛል ስለዚህ በዚህ ኦርደር የተጻፈው እዚች ጋራ የተጻፈውን ቃል በዚህ ኦርደር እዚህ ጋራ ያሉት ነገሮች መንካት ነው ማለት ነው ቃላቶቹን ስለዚህ አንቲ ይላል አንት የመጀመሪያው ነካኝ ከዛ ኤሌፋንት ይላል ኤሌፋንትን ነካኝ ከዛ ታይገር ይላል ታይገርን ነካኝ ማለት ነው ሁለተኛው ቦት ደግሞ ምንድነው እዚች ጋራ መታየት እዚህ ጋራ ከመታየት ስዕል ላይ የተገለበጠውን ንኩ ነው የሚለው የተገለበጠው ላይ ይሄኛው ነው ነካኝ ከዛ collect your rewards የምትለው ሰማያዊያን መንካት ነው ማለት ነው ይሄው እኔ መንካታለሁ ከዛ በኋላ ሎድ ያረግና ይሄው ጉድ ጆብ ይላል አሁን ከፍሎኛል 30 ኮይን ተጨምሮልሃል የሚለኝ አመሰግናለሁ ከዛ በኋላ ይሄው እዚህ ጋር አካውንት ዳውን አለ ከ5 ደቂቃ በኋላ ተመልሼ እንደዚህ መንካት ነው በኮይኑ በጨማመረ ቁጥር እየጨመረ ይሄዳል አሁን ይሄ 30 ኮይን ምን ያህል ቫልዩ ይኖረዋል የሚለውን ደግሞ ማሳያችሁ ይሆናል አብራችሁ ቲዩን ዶናችሁ ማየት አለባችሁ ጓደኞቼ ስለዚህ አጭን 3 አንድ ዶት ነካና አሁን በተጨማሪ ሁለተኛው ሜትር ደግሞ አሳያችኋለሁ ኦፈር ዋልስ የምትልነች ኦፈር ዋል ነው በደንብ ብዙም ይከፍላችሁ እኔ በጣም ብዙ ይከፈለኝ አንዱ ብቻውን 5000 ኮይን ይከፈለኛል በጣም የሚገርምና የሚደንቅ ዌብሳይት ማለት ነው ላሳያችሁ እዚሁ ላይ እዚሁ ላይ ነው ለምሳሌ እነዚህን በሙሉ መሞከር አለባችሁ ኦፈር ዋል ማለት እንግዲህ ፒቲሲ ታስክ ሰርቬይ ምናምን ስላረግ እነዚህ ሰርቬይ ሳይቶች ምናምን ስለጎበኘን በዚህ ዌብሳይት በዶች ኮይን ለሚከፍለው ዌብሳይት ኮይን ይሰጠናል ማለት ነው ለዌብሳይቱ በዌብሳይቱ ክሪፕቶ ከረንሲ ዌብሳይቱ ደግሞ ወደ ፎሴት ፔይ
ይከፍለናል በጣም ቀላል አሰራር ነው ላሳያችሁ እስኪ እዚህ ጋር ሉት ኤብሊ የምትሏል ላሳያችሁ ለምሳሌ ጎብ ሚሊዮን ነው መነካው ቺንዋን ጎብ የምትሏል ነው መነካው ይሄ ጎብ ይያታሉ እንደምታዩት ማለት ነው ከዛ በኋላ አሁን እዚህ ጋራ ነው ከዌብሳይቱ የምታገኙት ገንዘብ እንትን የሚላችሁ ማለት ነው ወዲያውጪ የሚቀመጥላችሁ ወደ ዶጅኮይን የሚከፍለው ለዚህኛው ዌብሳይት የሚላከው ከዚህኛው ከሉት ኤብሊ ወደዚህኛው የሚላክላችሁ እዚህ ጋራ ባለው 00 ያሉት ቫሊዎች አሁን ይቀያየራሉ ከሰራን በኋላ ላሳያችሁና አንድ ነገር ሰርተን ለምሳሌ እዚህ ጋር ያሉት ነገሮች አሉ ምንድነው your survey router polyfish cpx research survey ምንም እነዚህን ማየት ነው ማለት ነው lord mobile ይላል እንግዲህ 42000 coin ነው ለዚህ ኢንስታል አርጋችሁ ከፍታችሁ ከዛ በኋላ ሌቭል 2 ላይ ከደረሳችሁ በኋላ 42000 coin ተቀበላላችሁ በዚህ ዌብሳይት ነው የሚላችሁ እዚህ ጋራ variable coin ይላል የሚከፍለው ሪዋርዱን ነው የምታዩት መጀመሪያ የሚጠቅማችሁ እንትን ለማለት ማለት ነው አሁን እዚህ ጋራ ምን ይላል 490 coins ይላል እኔ በአብዛኛው መሰራው ኩይዞቹን ነው ምክንያቱም እነዚህ አፕሊኬሽኖቹን መጫመናምን mostly viruses ስለሆኑ አፕሊኬሽኖቹን አልመክራችሁም እኔ እንደራሴ ማለት ነው እናንተ ከፈለጋችሁ ጭናችሁ ብዙ coin ነው የሚከፍሉት በርግጥ ይከፍላል ልክ ነው ይከፍላል በስርዓት ይከፍላችኋል ማግኘት ይችላልላችሁ ግን ብዙዎቹ እንትን አይሉም ኢትዮጵያ ውስጥ ማይሰሩ ስለሆነ አፕሊኬሽኖቹን አልመክራችሁም እና ቫይረሶች ናቸው ግን ኩይዞቹ በጣም ይሰራሉ እዚች ጋራ ለምሳሌ አሁን አልቲሜት ክሪስማስ ኩይዝ ሚላል አይደለ እሱን እንንካውና እንዴት እንደሚከፍል አሳያችሁ 490 ኮይን ነው የሚከፍለኝ ምን ስለአረኩኝ ኩይዙን ወስጄ 10 ጥያቄ ነው የሚጠይቀኝ 10ን ጥያቄ 100% ከመለስኩኝ መልስ ደግሞ እንዴት እንደምንመለስ አሳያችኋለሁ እስኪ 490 የምትሏን ነካታለሁ ማለት ነው ዌብሳይቱ ላይ ለማየት ከዛ በኋላ አሁን ወደ ኩይዙ ነው የሚወስደኝ quizdiva.net ነው የሚለው አሁን እዚህ ጋራ በዚህ quiz ይሄን quiz 100% ካገኘ 490 coin ለዛኛው ዌብሳይት ይከፍለኛል ማለት ነው ስለዚህ እዚህ ጋራ እንደምታዩት እዚህ ዌብሳይት ላይ ሲወስዳችሁ እንግዲህ continue ይያላችሁ ጥያቄው እንዲጠይቃችሁ ነው የምትሰጡት እድል ማለት ነው start quiz የምትሏን ነው መነካው ከዚህ በኋላ እንደምታዩት እዚህ ጋራ መጥቼ start quiz የምትላለች እሷን ነካለው ማለት ነው ጓደኞቼ ከዚህ በኋላ እንግዲህ አሁን quizው ጀምሯል ምንድነው ጥያቄ አለ አሁን ይሄን ጥያቄ እኔ ምንም አያገባኝም ምንድነው ማረጋው ማለት አያገባኝም ስላችሁ እንዲ አንብቤ ምናምን መመለስ አይጠበቅብኝም ግዴታ ምንድነው ማረጋው ጎግል ላይ ሄድና የጥያቄውን ርዕስ ጽፍለታለሁ ማለት ነው ምንድነው የጠየቀኝ ስለ ክሪስማስ ነው የጠየቀኝ ኩዊዝ ዲቫ ክሪስማስ ነው የጠየቀኝ አይደለ ስለዚህ ይሄንን እቺኛው ምን ትላለች እዚህ ጋር እንትኑ ላይ ስናየው ኩዊዝ ዲቫ what is popular christmas beverage ምናምን ነው የሚለው አይደል ስለ christmas beverage google ላይ quiz diva ብዬ እንዴት search እንደምናደርግ እዩ new tab ላይ እሄዳለሁ እዚህ ጋር እንደምታዩት new tab ላይ እሄዳለሁኝ አዲስ እንት ላይ ማለት ነው ከዛ በኋላ ይሄው እንደምታዩት አሁን quiz diva ብዬ እጽፋለሁ እንደምታዩት quiz diva ከዛ ultimate christmas እንደምታዩት ማለት ነው አያችሁ አይደል ultimate christmas ይሄው እዚህ ጋር እንደምታዩት ጓደኞቼ ኩዊዝ ዲቫ አልቲሜት ክሪስማስ ኩዊዝ አንሰርስ ሚላል መልሱ ማለት ነው መልሱን አይደለም እንፈልገው ስለዚህ የጥያቄው መልስ ስለምፈልግ ጥያቄውን ጽፍና ኩዊዝ አንሰር ሚለውን መልሱን ንገረኝ ብዬ ጽፈለታለሁ ከዛ ይወላችሁ እዚህ ጋራ ጥያቄውን ከነመልሱ ይነገረኛል ይሄው እዚህ ጋራ አንዱ ዌብሳይት መንካት ነው ማለት ነው ፊለፊት ያለውን ከዛ እዚህ ጋራ ያለውን ዌብሳይት ስነካው የመጀመሪያው ምን ይለናል you will get 100% እነዚህ በስራት ከመለስ ይለኛል አሁን የመጀመሪያው ጥያቄ ምንድነው እነዚህ ነው የሚያስቀምጥልኝ አይደለ ይሄው question 1 ይላል ይሄው እዚህ ጋራ ከዛ አንሰር ይለና ኤግኖግ ይላል አሁን እዛ ጋር ሄደን እንዲስኪ የመጀመሪያው የጥያቄ ዌብሳይት ላይ ሄደን 100% መመለስ እንዳለብን ላረጋግጥላችሁና በቀላሉ እንዴት እንደምታገኙ በዛው እንትን ትላላችሁ ማለት አሁን እዛ ላይ ኒድ ይሄው እዚህ ጋራው ምን ይላል ይሄን ስዕል ነው መታየው ይሄኛው ስዕል ታየውና እዛ ጥያቄው መልስ ያለበት ቦታ ላይ ትብዱና ይሄ ስዕል ያለበት መልሱ ምንድነው አሁን እዚህ ያባባገና ስዕል እዚህ ጋር አለ ስለዚህ መልሱ ላይ እንሄዳለን የመልሱ ዌብሳይት ላይ እንሄድና የአባባገና ስዕል ያለበትን እንፈልጋለን ማለት ነው አሁን እዚህ ጋራ ሲመጣ እንደምታዩት አባባገና ይሄ ስዕል ያለው ይሄ ነው ስለዚህ መልሱ ኤግ ኖግ ሚል ነው ስለዚህ ኤግ ኖግ ሚል እንፈልግና መልሱ ላይ ይሄው ኤግ ኖግ ምትሏን መርጣለሁ ማለት ነው እንደምታዩት ይቀጥላል ከዚህ በኋላ ስለዚህ 10 ጊዜ እነዚህን ከመለሰን በኋላ ይከፍለናል ማለት ነው ጊዜ ለላማባከን ነው በርግጠኝነት ይከፍላችኋል ምንም ጥርጥር እንዳይገባችሁ ይከፍላችኋል 100% ካገኛችሁ ማለት ነው ደሞ ታገኛላችሁ ከዛ ኔክስት ይያላችሁ ቀጣዩን ጥያቄ መመለስ ነው ማለት ነው እንደምታዩት የመልሱ ላይ ነው ያለውትኛውን እንግዲህ 25 ጥያቄዎች ትመልሱና ከጨረሳችሁ በኋላ መልሱ እዚህ ጋር አለ እንደምታዩት መልሱን ትመልሱና ትጨርሱ 100% መልሳችኋል ይላል ምክንያቱም እዚች ጋራ የ100% መልሱን
ነው የነገረን ማለት ነው። ይሄ ዌብሳይት 100% ከመለሰን በኋላ አዛኛው ዌብሳይት ላይ ይወስደንና እዚች ጋራ ማለት ነው የጥያቄው ጋር ይወስደንና ባክ ብለን ማለት ነው እንመለሳለን ወደ እንትኑ። ከዛ እቺኛው ምን ትናለች ማለት ነው 490 ላይ ከፍለን የነበረው 490 ትላለች። እቺ አፕዴት ታረጋለች ማለት ነው። ከዚህ በኋላ ጨረስን በቃ ጸጥ ብለን ገንዘባችንን መቀበል ነው። እንዴት እንደሆነ ደግሞ ላሳያ። እንግዲህ አሁን በዚህ ዌብሳይት 7110 ኮይኖች ነው የሰበሰብኩት ማለት ነው ጓደኞቼ። ስለዚህ አሁን ቀጥታ ዊዝድሮ ምትሏን ነው መነከው ማለት ነው። ዊዝድሮ ምትሏን ነከዋትኝ። ይሄው እናንተም ገንዘብ ሰበስባላችሁ ዊዝድሮ ምትሏን ተነካላችሁ። እንግዲህ 30 ኮይን ሰብስበን ወዲያው መውጣት አንችልም ለምትሉ ሰዎች 30 ኮይን ሰብስባችሁ ወዲያው መውጣት አትችሉም። ለምን? ሚኒመም ዊዝድሮዋል ሊሚት አለ። ምንድነው 1000 ኮይን መድረስ አለበት። 1000 ኮይን ለመድረስ አሁን ባሳየዋችሁ 490 ኮይን 490 ኮይን ሁለት ኩዊዝ ሰርታችሁ 1000 ኮይን ለመድረስ ትችላላችሁ። 1000 ኮይን ምን ያህል ነው የሚይዘው የሚለውን ደግሞ ላሳያችሁ። ፎሴት ፔ ላይ እንግባ። ፎሴት ፔ የሚለውን እንንካ። አሁን እዚህ ጋር እንደምታዩት ምን ያህል 7000 ኮይን ምን ያህል ዶጅ ኮይን ነው የሚሆነው። እንግዲህ 0.3 ዶጅ ኮይን ነው። በጣም የሚገርም ነው የሚገርም 0.3 ዶጅ ኮይን ማለት እንግዲህ አንድ ኩዊዝ ሰራኝ ከዛ በኋላ ወደ 3 ወደ 4 ፎሴት ነካውኝ ከዛ በኋላ ይሄው 0.3 ዶጅ ከፈለኝ ማለት ነው በሚገርም ሁኔታ። አሁን እዚህ ጋራ ፎሴት በኢሜል አድሬስ አስገብተን ዊዝድሮ ነው መልረው። እናንተም እንደዛ ነው የምታደርጉት ማለት ነው። ስለዚህ የኮይን ምትለዋን እንግዲህ አሁን ለምሳሌ የቀያየርን ቫልዩ ምን ያህል ይሆናል በኮይን በእነሱ በራሳቸው ስለሆነ ማለት ነው። አሁን ለምሳሌ 1000 ቢሆን እዚህ ጋራ እንደምታዩት 0.04 ዶጅ ነው ማለት ነው ሚኒመም። አሁን ሚኒመም ወደ ፎሴት ቤ 1000 ነው። ስለዚህ 0.04 ዶጅ ነው ማለት ነው። ለምሳሌ 30ው ስንት ነው የሚለው ለማየት 30ው ብንል ይሄው እዚህ ጋር 128000 ዶጅ ቶሺ ነው ማለት ነው 30ው። አያችሁ በጣም ከባድ እኮ ነው ይራሱ። አንድ ፎሴት ቤ ስንነካ 30 ሲከፍለን 128000 ነው ማለት ነው። አፕሊኬሽኖቹ ስንት ነው ያሉን? 47000 41000 ለምሳሌ 47000 የሚከፍል አለ 41000 የሚከፍል አለ 47000 ስንት ነው? እንደምታዩት ሁለት ዶጅ ማለት ነው 47000 አፕሊኬሽኑን ጭነን ጌሙን ተጫውተን ሌቭል 2 ላይ ስለደረሰን ሁለት ዶጅ ኮይን ከፍለናል ማለት ነው። አስቡት በዚህ ዌብሳይት ብቻ። ስለዚህ በጣም ይከፍላል። አሁን እኔ ማውጣትም ፈልገው የራሴ ያለኝ ነው። ስለዚህ ያለኝ ደግሞ ስንት ነው እዚህ ጋር እንደምናየው እኔ ያለኝ ስንት ነው 7110 ነው አይደል 7110 እንደምታዩት 0.3 ዶጅ ነው ማለት ነው። አሁን የፎሴት ፔ ኢሜይልን ማስገባት አለብኝ ፎሴት ፔ ያወጣውበትን። ስለዚህ ከዚህ በኋላ ምንድነው ማረገው እዚህ ጋራ ዊዝድሮ ምትሏን እንነካለን ማለት ነው። እዚህ ጋራ እንደምታዩት ዊዝድሮ እንላለን። እንደምታዩት ይሄውላችሁ እንግዲህ እንደምታዩት በጣም ደስ የሚል ነገር ነው። 0.3 ዶጅ ነው የከፈለኝ። እስኪ ደግሞ ሄደን እስኪ ፎሴት ፔ አፕሊኬሽን ማነው ፎሴት ፔ ዌብሳይት ላይ ገብተን ዋሌታችን ውስጥ እንይ። በጣም ደስ ብሎኛል። አሁን 0.3 ዶጅ ነው የከፈለኝ። እንደምታዩት በጣም ደስ የሚል ነው። ዌብሳይቱ ሌጂት ነው ይከፍላል። እናንተም ገብታችሁ ገንዘብ ማግኘት ትችላላችሁ ማለት ነው። ሄደን ደግሞ እስኪ ፎሴት ፔ ላይ ነው። ይሄው እንደምታዩት ጓደኞቼ በጣም ደስ ብሎኛል። እንግዲህ 0.3634 ይሄው እዚህ ጋር እንደምታዩት በዶጅ ኮይን የከፈለኝ። እንግዲህ በጣም የሚገርም ዌብሳይት ነው። እናንተም ገብታችሁ ገንዘብ በደንብ መስራት ትችላላችሁ። ይሄው አረጋግጬ ነው የምነግራችሁ። በስርዓት ከፍሎኛል። እንደምታዩት በስርዓት ነው የከፈለኝ። አይታችኋል። ይሄ ፕሩፍ ነው። ስለዚህ እናንተም ገብታችሁ ገንዘብ ማግኘት ትችላላችሁ። ሰብስክራይብ ላላደረጋችሁ ሰዎች ሰብስክራይብ በማድረግ ቤተሰብ ሁኑ። ስላያችሁልኝ አመሰግናለሁ። ይሄን ቪዲዮ ላይክ በማድረግ ማበረታታችሁን ማስቀመጥ ትችላላችሁ። አመሰግናለሁ ስላያችሁልኝ። ሰላም ሁኑ። ቻው።